سلام تنها سلينك رات الناك بران تملكات وچاچن يمشتو يكتب زيناك فليك زيناك نون جمرنال بكدم يام وانا وانا زيناك كذابي فيتكن بالدر بوچي زيالو تنها سلين غابي تنها سلين يا ايشو شلومو تنها سلين فاسيل بزوم مالة تنها سلين تنها سلين يا ايشو غابي شلومو انجدي زاري سافا عليك ماش ساعت كوي تهي نورنال كذابي فيتكن وانا وانا زيناك واغر استرا درد صفت بيت بميسارو امسارة نيوش بوليس بكو تترسر معلوننا ليلو چم تترتارو چن بكو تترسر اندم ياول يه بوليس قلاك باي استاوكم تترتارو چن باسرائيل بجيزياوي ملكو باسرائيل لميگنيو يه روسيا زيگوچ قوامي يه اسرائيل پاسپورت مستطاة چو مهونون اكلو تاكسوال باسرائيل عدس كابيني لما قواقوام زاري بكنسيت راكيك ججاتو چ كروالي كأند پارتي عراتي يكنسيت عبالات ተገንጥለው እንደ ፓርቲ መሆን ይችላሉ የሚለውን ህግ ተሰርዞ አንድ ሶስተኛ ወደሚለው ጸድቋል። የኻኑካ ወይም የብርሃን በዓል ዛሬ ሁለተኛ ሻማ ይበራል። በእነዚህ ጉዳዮች እንግዲህ ለመወያየት ቀደም ትራንስፖርት ባልደረቦች አሉ። በቅድሚያ ግን ፋሲል ባንተ ልጀምርና ካጠገባችን ስለሌለ እስኪ በክነሴት የሚከደው አሁን አዳዲስ ህግጋቶች በተመለከተ ምን ትላለህ? አጥራጥር ያረጋችሁ እንግዲህ መልሳችሁን እንድትሰጡኝ ባንተን ጀምር። እንግዲህ አስቀድመህ በመግቢያህ ላይ እንደተከስከው በመገንጠር አራት የክነሴት አባል ሆነው ፓርቲ ማቋቋም ይችሉ መሆናቸው በማስመልከት ባለፈው ክነሴት የጸደቀው ህግ ነው ይህ የክነሴት አባል የሰረዘው። ምክንያቱም ባለፈው ክነሴት የጸደቀበት ምክንያት ዋናው ምክንያት ከሊቁ ፓርቲ ተገንጥለው ለጥምሩ መንግስት ጋር ይደባለቃሉ በሚል አመለካከት ነው። ተመሳሳይ ሁኔታዎችን በ1991 ዓ.ም ተብረተን በዛ አይነት ሁኔታ ተፈጽሞ ነበር። አሁን ግን ይህ ህግ እንደገና ከተግባር ላይ እንዳይውል ያነፈው ከነሴት ስራ ለማደናቀፍ ጥረት ተደርጓል። ይህ ጥረቱ ተሳክቷል። ከዚህ በተጨማሪ ሌሎች ህጎች ለመደንገግና ትላንትም እንደተናገርነው ዛሬ የምንናገረው አስቀድመን እንደገለጽነው እጩ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በዚህ ሳምንት ውስጥ ካቢኔ ማቋቋማቸውን ያሳውቃሉ ተብሎ ይጠበቃል። አቶ ሽለሞ ቢንያሚን ኔታንያሁ ምንጊዜም ቢሆን እሳቸው የፖለቲካ አክሮባት የማድረግ ችሎታ አላቸው። እሳቸው ሲፈልጉ የሚችላቸው የለም አንዳንዴ ምን መሰለ ደግሞ በሚያደርጉበት ጊዜ እሳቸው በፊት የሰሩትን ተመልሰው ሌሎች ሲሰሩ ያውዟቸዋል። እነሱ ሲፈልጉ እሳቸው ሲፈልጉ ድንገት ያጸድቁታል። ለምሳሌ እኔ ክነሰት በነበርኩበት ጊዜ ሆቅ ሞፋዝ የሚባል ነበር ወይም በፎማዝ በሞፋዝ የሚሰየመው ህግ እንዴት ነው የሚለው አንድ ሶስተኛ የክነሰት አባላቶችን ለምሳሌ አንተ እንትን ማድረግ ሲባል እሳቸው ምን አደረጉ መሰለ ህጉን ቀየሩና ሰባት የክነሰት አባላቶች ወይም ደግሞ አንድ ሶስተኛው የሚለውን ህግ አስተላልፎ ያኔ አላማቸው ነበር ከዲማም ባለው ፓርቲ ለማንቆጣቆት ነው። ከዛ በኋላ ግን ተመልሰው ከመጡ በኋላ እሳቸው ግን የሳቸው አሁን የሚደነግጉት ደንግ በነሱ የከነሰት አባል ታማኝነት ያላቸው አመነታ ያለባቸው ማለት ነው። ማለት ነው አሁን አራት የከነሰት አባሎች ለምሳሌ ባሁን ባለፈው ህግ መሰረት ቢወጡ የቢንያሚን ኔታንያሁ መንግስት ይወድቃል ማለት ነው። በሊኩድ ውስጥ ከፍተኛ ትችት ይሰጣሉ። ውስጥ ለውስጥ እድገተኛ ነኝ ወንድሜ ጋቢ የበለጠ ከኔ ያውቃል እሱ የውስጥ የሊኩድ ውስጥ ይስተዋቀለው ይስተዋቀም ስለዚህ ስለዚህ ያ የሚያሳየውን መሰለ ቢንያሚን ኔታንያሁ የሚያደርጉት የፖለቲካ ካሄድ ምንም አመኔታ የላቸውም የሊኩድና አባላትና ያመኗቸውም የከዛ ደግሞ በተጨማሪ መንግስት የሚያቋቁሙትን ፓርቲዎች እነ ስሞትሪችን እነ ሬደሪ እንደሎችን ሁሉ አያምኗቸው ማለት ነው። እነዚያኛው ስለማያምኑ ህግ ደነግጋሉ። እነዚህ ስለማያምኑ ሌላ አዲስ ህግ ደነግጋሉ። ስለዚህ ህግ በመደንገግ ወደ እንደገና ስድስተኛው ምርጫ ለሌለ ነው። እሺ ተስማማበታለህ ጋቢ? ከየትኛው ላይ እንግዲህ አቶ ሽሎሞ ባለ አቶ ሽሎሞ ብዙ ነገሮችን ተናግሯል። አንደኛ አንድ ሶስተኛ የሚለው አሁንም እንዳለ ነው። ምክንያቱም አሁን እነ ያይር ላፒድ ፈልገውት የነበረና ምናልባት ተዋውለው የነበረ ወይም አስበውት የነበረ እሱ ነው ግንኙነት ነበር ማለት ነው። ማጂ ተዋውለው ነበር ማለት እንግዲህ ከሊኩድ ፓርቲ አባል ከሆኑ ጋር ከራሳቸው ጋር ነው እንጂ ራሳቸው ጋር ተዋውለው የነበረ ምንድነው ይሄንን ህግ ስናስተላልፍ አራት የክነሴት አባል ባንድ ፓርቲ ወጥተው ፓርቲ መሆን ይችላሉ የሚለውን ስናስተላልፍ በሊኩድ ውስጥ ልክ የስልጣን ጥመኞች ካሉ እነሱነን ይዘን ከመንግስታችን እነሱ እንደሚያስቡት ማለት ነው። ይኸውልህ አሁን አቶ ሽለሞ ሊያያይዘን የሚሞክረው ወደዚያ ነው። እኔ የምለው መሰለ ባንድ በኩል እሺ እነሱ እንዳሰቡት ምናልባት ስልጣን ሊጠማቸው ይችላል ብለው ያሰቡት አልተሳካላቸው። አሁን ያ ስላልተሳካ መንግስታቸውም ስለወደቀ አሁን ቢንያሚን ኔታንያሁ ይሄንን ጉዳይ ወደ ነበረበት አስመለሱት ማለት ነው። ይኸውልህ ለምን አስፈልገ ነው አቶ ጋር ወደ ነበረው ነው ያስመለሱት። አመኔታ የላቸውም ለምን ይሄንን አላስፈልጊ ህግ ስለደነገጉ እምነት ሎ አይደለም። ይኸውልህ አቶ ሽሎሞ ወደ ነበረበት መለሱት
دورو كنبرو لمن اسفلق مملسكو هجن وكانت اندغ كالسكو متقايرو نغرا الناسوس كمجمعو ازي لا يدغو الناسوس بيون مجمرا هون بسلطان لا يلوتي الناسوس هي اندغ لمن مدلتو اسفلق ايه من لا نغرات لك ازي بوتا اسفلق ملن تناغرا ليلو دمو ليلو من على مسلا اتو شلو مقاي ما هون عند طياقل طيقن وانت منالبات تمنسلنيو هون ምናልባት እንግዲህ ፋሲንም ይሰማል አሁን እነሱ ከዚህ በፊት ለምሳሌ አሁን መንግስቱ ነው ያሉት ነያይር ላፒድ እነዚያ ሲጮው የነበሩት ለምሳሌ የኖሮ ህግ የገዘብ መበዝበዝ ነው የምን ይያሉ ሲጮው ነበር ለምን ይሆናል ብለው በእነሱ sultaan በነበረበት ሰዓት ግን የነሱ sultaan ግዜ ግን ጫረሰው አሰፉትና ጥያቄው እንደነው አይውላ ጫረሰው አሰፉትና 22 እንዶ ስራልባ ደሞዝ እንዲሰጣቸው አደረጉ ሌላው አሁን የኔ ጥያቄ መሰለ አሁን በንግብር በሚያመጣው ፖሊስ በመንግስት ማዕቀፍ ውስጥ ይሁን ብሎ በሚያመጣው ህግ ላይ ዲሞክራሲ ሊጠፋ ነው ጨለምተኞች ሊመጣ ነው ጥያቄ ወደ ጥያቄ ወደ ጥያቄ ወደ ጥያቄ ጥያቄም መሰለ አሁን በንግብር የሚያስተላልፈውን ህግ በኋላ እነ ያይር ላፒድ መንግስት ቢሆኑ ይሰርዙታል አይሰርዙትም መንግስታው ያገዛዝምን መሰለ ባባቆይ ተመለስልኝም ብቻ መልስልኝ ብቻ ማላ ይጠቀሙበታል በዚህ እነሱ ደግሞ ለምሳሌ አሁን በበንግብር ፈንታ 30 ሰከንድ አላችሁ ለታችሁ ልትጠጣ በበንግብር ፈንታ ሌላ ሰው ከነሱ የ የምንድነው የብሔራዊ ደህንነት ሚኒስተር ቢሆን ይሄን እንደነበረው ይመለስታውና አታኔው እንደመለሰው ማለት ነው ይመለሱታል አይመለሱትም መንግስታው መልሶልስት 10 ሰከንድ መንግስታው ያገዛዝ የፍተኛው መንግስት ያበላሸውን የቀደነውን እና ላስፋ ሳይሆን እንዴት አድርጌ ላስተካክል ነው መሆን ያለበት አሁን እንኳን ተምትለው እነዚያ ስላፍ ዲሞክራሲ ጠፋ እኮ ነው ያስፈጥና ያበላሹት ነው እኮ ዲሞክራሲ ተገ መንግስት አይበላሽ ሰከንድ አለ በዚህ ዙሪያ ማለት የምትፈልገው ነገር ካለ ፋሲል አይ ሰማኛል አ 10 ሰከንድ አለ በዚህ ዙሪያ ማለት የምትፈልገው ነገር ካለ እንግዲህ ባጠቃላይ ሁለቱም አለመቃብሯቸው መሰለኝ ሽሎሞና ጋር በስምንት ሰዓት ተኩል ካስተላለፉት ግጭት በኋላ ክርክር ውስጥ የገቡት ለማንኛውም ሁለቱ ያሉት አመለካከት ተገቢና ትክክል ነው ብዬ ነው ማምነው እንግዲህ ያለ ነገር ነው ጥምር መንግስት ነው የመጣበት ጊዜ በአዲስ መልክ ነው የመጣበት ጊዜ ያለፈው ሰራዊት ማደናቀፍና መለወጥ የተለመደ ተግባር ነው ስለዚህ አዲስ አለ እሺ አመሰግናለሁ ወደ ቀሪ ዜናዎቻችን እናልፋለን የውጭ ዜና ናቸው ሩሲያ በዩክሬን ላይ የምትፈጽመው ጥቃት በሚሊዮን የሚቆጠሩ ዜጎች መብራት አልባ ማስቀረቱ የዩክሬን አስተዳደር አስተውቋል ይበዚህ እንዳለ ለሩሲያ 3 አሜሪካ ሰራሽ ተምዘግዛጊ ሚሳኤሎችን በአየር ክልል ማምከኗን ገለጸች በተለያዩ ዜና የሩሲያ ፕሬዝዳንት ቭላዲሚር ፑቲን በላሩስ ለይፋዊ ጉብኝት መግባታቸው ተውቋል በኢትዮጵያ አዲስ አበባ ከተማ የኦሮሚያን ባንዲራ በትምርት ቤቶች መስቀልና የኦሮሞን ብሔራዊ መዝሙር መዘመር ጉዳይ አወዛጋቢነቱ እንደቀጠለ ነው የሚሉናቸው ተመልካቾቻችን ማስተዋቂያ ነው ከማስተዋቂያ ስንመለስ ሌላ ሰፋ ያሉ ይቶች ኖሮናል አብራችን ቆዩ ማስተዋቂያ ከማስተዋቂያ ተመልሰናል ክራትና ክራን ተመልካቾቻችን አሁን ደግሞ ሃኑካን በዓል በማስመልከት ቄሰማይ መስመር ላይ ናቸው ጠናስትልኝ ቄሰማይ ተናስተለያይቸው ተናስተለይ እንዲሆ ተመልካቾች በሙሉ ሰላም ነውላችሁ እናመሰግናለን እንግዲህ እንኳን አደረሰን እንኳን አደረሰውትን ላለን በዚህ አጋጣሚ የሃኑካ በዓል ነው ያለንበትኝ እንግዲህ የሃኑካ በዓል በኢትዮጵያ በነበርንበት ሰዓት ብዙ የሚታወቅም አይደለም ይሄም ደግሞ ከቤተ መቅደሱ ጋር የተያዘ ነው እስኪ ስለ ሃኑካ በዓል አጥራ አድርገው ሚሉን ነገር ካለ አዎ እንግዲህ የሃኑካ በዓል በነስኮ በኢትዮጵያ ብዙ ይታወቅም ወደ እንደው ወደ 50ዎቹ ዘመን አካባቢ ነው እንጂ ቀደም ሲል አይታወቅም በተለይ እንጂ እኛ በነበርንበት በሰሜን ዙሪያ አይነት ሁኔታ ሲወሳም ሰምቼም አላውቅም ስለዚህ ምናልባት ቤተ መቅደሱ ከፈረሰበት ጊዜ ጀምሮ የመጣ ባል እንደሆነ ስለሆነ በኦሪትም ስላል ተጻፈ ነው እንግዲህ እኛ አብዛኛውን አያውቁትም ይሄን የሚታወቅም አይደለም አያነ ብቻ አይደለም ምክንያቱም ቤተ መቅደሱ ከፈረሰ በኋላ የተደነገጉ ህግጋቶች አሉ ለምሳሌ እንደ አብጾምን ባስመረከተ ተሻባ ማለት ነው ይሄም የተደነገገው ቤተ መቅደስ ከፈረሰ በኋላ ነው ይሁን እንጂ በኢትዮጵያ በደንብ ይታወቃል የጾም አብ ተብሎ ሐምሌ ጾም የተባለ በደንብ እንዲያውም በከረረ ሁኔታ ነው የሚከበረው በበለጠ በ
ከሌሎችም ለጥ አርጎ ነው የሚከበረው ስለዚህ ያ ትንሽ ምክንያት አይደለም እንደኔው ታዳ ምንድነው ምን ሊሆን ይችላል ለማንኛውም ኢትዮጵያ ያልታወቀም ማለት ነው ግን ዋናው ታሪኩ የዚህ ሃኑካ ያየውን ስራቱ የሆነው በ ሁለተኛው ቤተ መቅደስ ዘመን ነው ወደ 200 ዓመት አካባቢ ለፈርሰውን ሁለተኛው ቤተ መቅደስ ማለት ነው በዛን ወቅት ነው አገሪቱን ይዘዋት የነበር በዛን ጊዜ ግሪክ ንጉስ ነው በተለይ በዛን ወቅት ለህዝቡ ያደረገው በጣም ከባድ ጫና ሃይማኖት እንዲሻር ነው ሃይማኖት እንዲጠፋ ነው ሃይማኖታቸውን ተው ሌላ የኛ ባህሉንና ስራቱን የኛውን እምነት በቃ ዘመናዊውንና በዛን ጊዜ የነበረው የተለያዩ ስልጣን ሁኔታና በፊሎሶፊያ በዛ የሚያምን የነበረው በተለያዩ አንዳንድ አምልኮት በዛ እንዲከተሉ ነበረ ጥረታቸውና ትዕዛዛቸው በግዴታ ይሄንን ለማስረሳት ነው የነበረ እምነት የሚባለው የኦሪት እምነትና ቤተ መቅደስ ትልቅነቱን ለማስረሳት ለማስተው ነው የነበረ ትልቁ አላማቸው ያን ነበረ ስለዛ ነው ቤተ መቅደስ ውስጥ የተለያዩ ጽያፍ ነገሮች ያደረጉበት ያረከሱት ባላቃጠሉት ባላፈረሱት ብቻ እዛው እንግዲህ አሳማ ማስገባት ማለት ሌሎች ነገሮች ማድረግ ማለት ያው ቤተ መቅደስ እንዲረክስ ነው በዚህ ሁኔታ እንግዲህ መቼም እዚህ መሀል ሁሉም እንትን ባይሉ የተወሰኑ ግን በተለይ አንድ ትልቅ አዛውንት ካህን መሪ የሆኑ ማተትያው የሚባሉ እሳቸው ናቸው ወገናቸውን ይዘው የተወሰኑት ልጆቻቸው ጋር ሆነው መቼም እግዚአብሔር ተቀምነው በወጡ ጊዜ እውነትም እግዚአብሔር ኃይሉን ሰጥቶ ትንሾቹ ብዙዎችን አቸነፉ እሺ ወጥቶ ነው የተባለ ይነገራል እና ዋናው ታምሩ መጨረሻ ካቸነፉ በኋላ የራስ ታምር ነው አንዲት ትንሽ ማሰሮ ተገኘሽው የዘይት መብራት የምትሆነው ለአንድ ቀን የምትሆነው ስምንት ቀን ይሄ ነው ትልቁ ታምሩ ነው እሺ ታምር እሺ እሺ ከሰማይ እግዚአብሔርን እናመሰግናለን መልካም የሃኑካ በዓል እና መልካም የሃኑካ በዓል ይሁንልህ ወዳጆቼ እግዚአብሔር አንድነቱን ይስጠን አሜን ላይ በእውነት ትልቁ መልእክት እያንዳንዱ መብራት በእስራኤል ልጅ እንግዲህ ምን ይባላል ለእያንዳንዱ የተለየ እንትን አለው አስተዋጽኦ አለው ስለዚህ እያንዳንዱ መብራት ማለት ነው ሁሉ አንድ ላይ ሲሆን ደግሞ የበለጠ ያበራል ማለት ነው ቋጣው ያበራል ማለት ነው ስለዚህ አንድነት ሆን ጥሩ ነው ማለት ነውና ይሄ ነው መልእክቱ እግዚአብሔር መልካም ያድርግልን ናመሰግናለን እሺ ሲ አንዳንድ 30 36 ሰከንድ ስታችሁ ስለ ሃኑካ እናንተ የምትሉት ነገር ካለ አቶሽ ደሞ ባንተል ጀምር ወለ ሃኑካ በእውነት የመብራት በዓል ነው ሁሉም ሰው ከቤቱ ተቀምጦ 8 ቀን መብራት ያበራ ታምርን የሚገልጽበት ነው የእስራኤል ልጆች ምን ጊዜም ቢሆን ከፈርዖን አገዛዝ ጊዜ ጀምሮም ከዛም በፊትም ቢሆን በስደት ይያሉ ከእስራኤል ከነ በነ ዮሴፍ ዘመን ሁሉ በየጊዜው ተአምር ነውና በየትውልዱ ተአምሮች ይታያሉ እኛ ራሳችን ለምሳሌ ቤተ እስራኤሎች ከኢትዮጵያ ይንያል ሺ ዘመን ሃይማኖታችን ጠብቀን ቆይተን ወደዚህ سنመለስ ራሱ ተአምር ነው ያ ብቻ ሳይሆን ጉዟችንም ደግሞ በተለይ በሱዳን ሀገር ይሄደን ተጉዘን ልክ እንደገብሰን ተአምር ነው ራሱም እና እንደዚህ አይነት ነገሮች በእውነት እኛ እስራኤሎች ታሪካችን የመናገር እነሱ ደግሞ የኛን ታሪክ እዚህ ሀገር ያሉት ማውቃቸው አስፈላጊ ነው 10 ሰከንድ ነው ያለህ ብዙ ሰዓቱን እንችሎ መስሎ ወሰደብህ 10 ሰከንድ እሺ እንግዲህ የተፈጸመው መቼ ነው በሁለተኛው ክፍለ ዘመን ከቆጠራ በፊት ማለት ነው እንግዲህ አሁን በሚቆጠረው ዓለም ማለት ነው ከዛ በፊት በሁለተኛው ክፍለ ዘመን ነው ሌላው ቃላቱ በሙሉ ሃኑካ የሚባለው ሃኑ ካ አሁን አለ አይደለ ይለያዩታል ሃኑ ማለት አረፉ ነው ካ ማለት ነው ካፍ ሄይ በኪስሌም ለዛን ጊዜ ያን የነበራቸውን ጦርነት በሙሉ አሸንፈው ያን ወደ ቤተ መቅደስ ገብተው አረፉ የዛን ጊዜ ምንድነው ቤተ መቅደሱ እነዚህ አርክሰው የነበሩትን በሙሉ ማዝዳት ጀመሩና ከዛ እንደው መብራት ለማብራት ቻሉ ስለዚህ አሁን ይሄ ባለም ይውለው መቼ ነው 25 ወይም ደግሞ ካፍ ሄይ
በኪስሌም እነሱ እንደሚሉት ደግሞ ሃኑካ ሃኑካ ናምሰግናሉ ፋሲል ላንተም 10 ሰከንድ ሰጥና ስለ ሃኑካ ብለህ ለኢትዮጵያ ያለውን ተጨባጭ ሁኔታ እንወያያለን ስለ ሃኑካ ሁለቱም ባልደረቦች የተናገሩት ላይ አይ መድሎ መድሎ እንዳን ቢየ ነው ላንተም እድሉ ነው ነው ተቀብየዋለሁ አመሰግናለሁ በጣም አመሰግናለሁ እሺ በኢትዮጵያ ያለው ተጨባጭ ሁኔታ ምን ይመስላል በተለይ አዲስ አበባ ውስጥ ስለዚህ ሃኑካ ዛሬ ሁለተኛው መብራት ነው ለመጣው በኢትዮጵያ ተጨባጭ ሁኔታ አዲሱ ዜና ዛሬ ጠዋት የተመለከትኩት ዜናና የደረሰን ዜና እንደሚያመለክተው ከሆነ በአዲስ አበባ የተነሳውን አለመግባባት ለመፍታት አስፈላጊ ውይይትና ውሳኔ እስከሚተላለፍ ድረስ የአዲስ አበባ አስተዳደር የሰጠውን መመሪያ ማለትም የሰንደቅ ዓላማውን ጉዳይ በማስመልከትና የመዝሙን ጉዳይ በማስመልከት ለጊዜው እንዲያዘገይ ተወስኖበታል። ይህንን ውሳኔ ያስተላለፈው ፌዴራል መንግስት ነው። እንደሚባለው ከሆነ አዲስ ካሪኩለም ወይም ስርዓተ ትምህርት በአዲስ አበባ ለመገንባት እኔ እንጃ ለምን አስፈላጊ እንደሆነ እኔ እንጃ ጥናት እየተደረገ ነው ተብሏል። ግን ዛሬ ከአዲስ አበባ የሚወጡት ዜናዎች እንደሚያመለክቱት ከሆነ በይፋ አልወጣም እንጂ እንደሚያወጡት ከሆነ ይህ ሰሞኑን ከፍተኛ አለመግባባት አስከትሎ የነበረውና ወላጆችና ልጆች እስከ መታሰር ደረጃ ያደረሰውን አለመግባባት ሁኔታ ለመፍታት የፌዴራል መንግስት ትእዛዝ ፈጥሯል ትእዛዝ ወስኗል። እንደውም ከዛ ባልፈጠፎ በብልጽግና ፓርቲ ውስጥ ማለገባት በዚህ ጉዳይ ተፈጥሮ ነበር ይባላል። ስለዚህ ይህ ሁኔታ ማለትም ይህ ውሳኔ ትክክለኛ ከሆነ የፌዴራል መንግስት ያስተላለፈውን ውሳኔ ትክክለኛ ከሆነ ይበጀው እንላለን። ነገር ግን ዘላቂ መፍትሄ ያስፈልጋል። አቶ ሽሎሞ የወያኔ ስርዓት ሲያደርገው የነበረው አሁን ተመልሶ መጣ። ያው ምንም ጥያቄ የለውም። ያው አንድ እርምጃ ወደፊት ይሄዱና ሁለቱ ወደ ኋላ ይሄዳሉ። ሶስት አይሆንም አዳል ሶስት አሁን ዞሮ ዞሮ የሚረግጡት እነሱ ሁለት የሚተቀጥቁት ከፍተኛው መንግስት ማነው ከወያኔ ዘመን ነው ማለት ነው። ምንም ከዛ ወጥተው የሄዱበት ምንም ምክንያትም የለም። ለምሳሌ አሁን አዲስ አበባን ብትመለከት ማለት ነው ምን ማለት ነው አዲስ አበባ የፌደራል መንግስት ናት ተብላ ኢንዲፔንደንት ሆና የአፍሪካ መዲና ተብላ ዋና ከተማ ተብላ የኦሮሚያ መዝሙር ለምን አስፈልገ የኦሮሚያ ሰንደቅ ዓላማ ለምን አስፈልገ? በነገራችን ላይ ከሆነ ስለምን የሁሉ ብሔር ብሔረሰቦች አይደል አለ ነገር የሆነ ለምሳሌ የሁሉ መህሪ የአማራው ክልል መዝሙርም የምልህ ያፋሩ የሶማሌውም የደቡብም የሁሉ ይዘመር ከተባለ ተማሪዎች ቁጭ ብለው ዝም ብለው መዝሙር ሲዘምሩ ይሆኑ ማለት ነው እንጂ ትምህርት አይማሩ ማለት ነው። በአጠቃላይ ስንመለከተው የፌደራሉ መንግስት አካሄድ ምን እንደሆን አዳነች አበቤ እና ዶክተር አብይ ባንድ ሳምባ ነው የሚተነፍሱ። እሷ እንደዚህ እያለች ዶክተር አብይ እንደዚህ ማለት አይችልም። እውነት ግልጽ መነገር አለበት፣ ሀቁ መነገር አለበት። አሁን ተይዞ ያለው በአጠቃላይ አሁንም ቢሆን ዞሮ ዞሮ አዲስ አበባን ከአማራ እጅ ለማውጣትና ኦሮሞን ወደ ፍንፍኔ እያሉ የሚለውን ርዕዮተ ዓለም እና የጎሳ ፖለቲካ ለማቀነባበር የጎሳ ፖለቲካውን ለማካሄድ ነው። እኔ እንደመስለኝ ከሆነ ዶክተር አብይ በስልጣን ወደ ስልጣን በመጡበት ጊዜ ሁለት ነገሮች ያደርጋሉ ብዬ አምኜ ነበር። ተስፋ አልቆረጥኩም። ሰውም ቢሆን አንደኛ አልቆረጥኩም። አንደኛ የዲሞክራሲ አካሄዱን በደንብ አድርጎ ማካሄድ፣ ሁለተኛ የምርጫ ህገ መንግስትን ማሻሻል እና ትክክለኛ የሆነ ኢንፌክቲቭ የሆነ ትክክለኛ የሆነ እውነተኛ የሆነ ምርጫ እንዲሆን፣ ሶስተኛ ደግሞ አንቀጽ 39ን ማጥፋት፣ አራተኛ ደግሞ በግድ የተወሰዱ መሬቶችን እንደ ወልቃይት እንደ ጠገዴ እንደ ራያ በጎጃም አካባቢ በመተከል የተወሰዱት መሬት ለባለቤቱ እንድመለሱ መሬት ባለ እነዚህ ነገሮች ካልሆኑ አሁንም ቢሆን ምንም መፍትሄ ሊኖር አይችልም። ጋቢ ይኸውልህ እንግዲህ አሁን ይህ የሰንደቅ ዓላማው ጉዳይና የመዝሙሩ ጉዳይ ቀላሉ ነው ማለት ይቻላል። አሁን ከናው ደፊት ለና ብዙ የሚጠብቅ ከዚህ በላይ የሚያስከፋ ነገር አለ ማለት ነው። ቀላሉ ነው አሁን በአዲስ አበባ በኩል ያለው አሁን ባለው አንዳንድ ሰዎች በሚያወጡት መረጃ መሰረት እንደሚያሳየው ከሆነ የኦሮሚያ ክልላዊ መንግስት በአዲስ አበባ ውስጥ የተለያዩ የክልሉን ተቋም እየገነባ ያለበት ሁኔታ ነው እየተባለ ነው አዲስ አበባ ውስጥ። ያ ሆነ ማለት ደግሞ ይሄ አደገኛ ነው። አሁን ያለው የሚታማው ምንድነው እንግዲህ የሚታማው ነው ማለት ነው። ያለው እንትን ሳይሆን እሺ የሚታማው ነው የሚታማው የኦሮሚያ ለምን በሐሜት ደረጃ ነው የሚሄደው። እኔ አሁን በሐሜት ደረጃ ነው እንግዲህ እኔ የምናገረው እና በሐሜት ደረጃ ሊባል አይችልም። ወይ አቶ ሽሎሞ ይሄ የኔ ሐሳብ ነው። በሐሜት ደረጃ የሚሰማው ምንድነው
በአዲስ አበባ ውስጥ ራሱ የአዲስ አበባ መስተዳደር ወይም የፌደራል ፖሊስ ብቻ ሳይሆን የኦሮሚያ ክልላዊ መንግስት ፖሊስ ሊዩ ኃይልም እየገባ እየወጣ ያለበት ሁኔታ ያለ ይባላልና አንደኛ ደግሞ የኦሮሚያ ክልላዊ መንግስት ጽፈት ቤት ወይም ደግሞ መቀመጫ በአዲስ አበባ አለ። ይሄ ለምን ሊሆን ይችላል? ባሉት ባንዳንድ ብጥብጦችና ግርግሮች ውስብስብ ነገሮችም የአዲስ አበባ ፖሊስ ሳይሆን የኦሮሚያ ክልል ፖሊስ ነው ስርዓት የሚያስከብር ያለ አዲስ አበባ ውስጥ የሚልም እንደዚህ አመት አለ። እና ይሄን በሙሉ ለማስተካከል ማለት ነው። በኢትዮጵያ ውስጥ አንድ ሀገር አለ፣ አንድ ብሔራዊ መዝሙር አለ፣ አንድ ባንዲራ አለ። ከዚያ ውጭ ይሄኛው የተለያየ ሰው የራሱ ባንዲራ ይዞ ሚዘምርበት እሺ የመገንጠላ ሐሳብ ያለው ካልሆነ በስተቀር ወይም ይሄኛውን አልቀበልም የማለት አመጽ ከሌለው በስተቀር የኔ መዝሙር ይዘመር የሚልበት ምንም አይነት ምክንያት የለውም። ፋሲል ወደ አንተ ልምጣና በርግጥ አሁን ለምንድነው ከባለፈው ፍርሃት መማር የማይቻልበት መንገድ? አንድ መንግስት ከአንዱ መንግስት የነበሩትን በጎ ነገሮችን ይዞ ጥሩ ያልነበሩ ነገሮችን ያስተካከሉ ማይራመዱበት ነገር ምንድነው? በተለይ በባንዴራው ዙር የቀድሞው መንግስት ምን ያህል ችግር እንደነበረበትና ከመንግስት ከመውደቅ የደረሰበት ሁኔታ ይሄም አንድ ራሱ አለና ለምንድነው ይሄ ነገር የሚሆነው? በተለይ ለምን አዲስ አበባ አይቸው የአዲስ አበባ ጉዳይ ባይነሳ ኖሮ አንተ አልፎ አልፎ መጠቆማቸው በጥቆሞች አሉ። በተለይ የአማራ ጽንፈኞች በመመለከት ጊዜ የአዲስ አበባ ሁኔታ ባይነሳም ኖሮ ምክንያት ፈልገው ይህን ነገር ማጋነናቸው የማይቀር ነበር። በዚህ ጥያቄ ላይ ሁሉም ተጠያቂዎች ናቸው። የአማራ ጽንፈኞች ተጠያቂዎች ናቸው፣ የኦሮሞ ጽንፈኞች ተጠያቂዎች ናቸው። በአጠቃላይ ሁኔታ በምን ምክንያት ነው የአማራ ጽንፈኛ ሊጠይቅ የሚገባው? ተጠያቂ ናቸው ሁሉም፣ አጋነና ነው ሁሉም ተጠያቂዎች ናቸው። የአማራ ጽንፈኞች ብዙ የሚጠይቁባቸው ጥያቄዎች አሉ፣ እናያቸዋለን። አባባሌ ማለት የምፈልገው ምን መሰለ አዲስ አበባ የፌዴራል ዋና ከተማ ነች። ፌዴራል ዋና ከተማ እስከሆነ ድረስ የኢትዮጵያ ሰንደቅ ዓላማ ብቻ ነው መደረግ አለበት ማለት መውለብለብ አለበት። አማርኛ ቋንቋም ብቻ መስጠት አለበት። ለጊዜው አማርኛ ቋንቋ ብቻው ብሔራዊ ቋንቋ ነው፣ ይፋዊ ቋንቋ ነው። ሌሎችንም ተጨማሪ ካደረጉ ማድረግ ይችላሉ፣ መብት አለ። ያለ ሀገር ነው ኢትዮጵያ። ከመቶ ሚሊዮን ህዝብ በላይ የሚኖርባት ሀገር ነች። ብዙ ቋንቋዎች አሉባት። ሌላ ሁኔታ አሁን ቅድም ስናገር የሰማችሁት ሁኔታ የሰማሁት አባባል አለ ከአለፈው አለመማር። ትክክል ነው፣ ትክክል ናቸው። በአንጻሩ ግን የኦሮሚያ ክልል ጽሕፈት ቤቶች አሁን አይደለም በዶክተር አብይ ዘመን አይደለም አዲስ አበባ የነበሩት፣ በፊትም ጀምረው አዲስ አበባ ውስጥ ያሉ ናቸው። አሁን እርግጥ ሸገር ምናምን ብለው ለመጨመር ሞከሩ እንጂ በፊትም ያሉ ናቸው። አዲስ አይደለም ይሄ ነገር። እርግጥ አዲስ የሆነው ይሄ ሰንደቅ ዓላማውን የመዝሙር ጉዳይ ነው። ይህንን በኢትዮጵያ ውስጥ ያለውን አጠቃላይ ችግር መፍታት የሚቻለው በሀገር ምክክር ነው የተባለውን ይህንን የዶክተር አብይን ዓላማ እኔም በጥሩ አይን ነው የምመለከተው። ዶክተር አብይ በኢትዮጵያዊነት አመለካከት የላቸውም መተባት አለባቸው የሚለው በፍጹም አልቀበለውም። ይሄንን እንደመመለከተው ከሆነ በአንጻሩ ብዙዎች ኢትዮጵያዊነታቸውም ይታወቃሉ። ብዙዎቹ የአንድ ብሔር የኦሮሞም ሆነ የአማራም ሆነ የአፋርም ሆነ የሶማሌ ብሔር የበላይ ሆኖ መኖር የሚችልበት ሀገር አለች። ካለፈው ስህተታችን መማር ከፈለግ ሁሉ ነገር የሚለወጠው ነገ ጠዋት ሳይሆን በሀገራዊ ምክክር ነው። ከዛ በኋላ ህገ መንግስት መሻሻል ካስፈለገ መሻሻል ይቻላል። እሺ፣ አመሰግናለሁ ፋሲል። አቶ ሽለሞ ይኸውልህ፣ አቶ አይቸው እንዴት መሰለ አዲስ አበባ የዲሞክራሲ የዲሞግራፊ ለውጥ ለማድረግ ከፍተኛ ጥረት ያደርጋል። የህዝብ ለውጥ ማለት ነው፣ የህዝብ ብዛት ለውጥ ማለት ነው። ብዙዎቹ ለምሳሌ የኦሮሞ ሰዎች እየመጡ እንዲሰፍሩ፣ ከውጭ እየመጡ ቤት እንዲቀበሉ፣ ለምሳሌ ህወሓት ሲያደርግ እንደነበረው ነው። የትግራይ ተወላጆች ከትግራይ አንስቶ መጥቶ አሁን ለምሳሌ በኮንዶሚኒየም ቤቶች ብትሄድ ከአራትና ዓመት አምስት በፊት ብዙዎቹ ብዙሃኖች የትግርኛ ተናጋሪዎች ናቸው። አሁን እየሆነ ያለው ኦሮሞ ደግሞ እንደዛ ነው፣ ተረኛ ነው ማለት ነው። አዎ፣ ስለዚህ ተረኛ ነው ማለት ነው። በኢኮኖሚ ብትሄድ እንደዚሁ ነው። ስለዚህ አሁን ምን መሰለ አገር ማፍረስ ነው ወይስ አገር መገንባት ነው? ኢትዮጵያ ትፍረስ ነው ወይስ አንዲት ኢትዮጵያ ትሆን ነው? እኔ ዶክተር አብይ ያለው አቋም እንዴት ነው ምንድን ነው የሚለውን ሀሜት ነው አይደለም። እኔ ነገሮችን የምመለከታቸው በተግባር የሚተገበሩ ነገሮች ናቸው። ታከለ ኡማ ለምን የተባረረው? ታከለ ኡማ ለምሳሌ መሬትን ባሻጥር ሲያሰጥ የነበረ ሰውዬ ነው፣ የከተማ ከንቲባ ሆኖ ማለት ነው። ወንጀሎች ብዙ ሲወነጀል ነበር። እንደዚህ አይነት ነገሮች አሉ። ታከለ ኡማ ተለቆ አበቻ መጣች። እሷ ደግሞ በአጠቃላይ ስንመለከተው አዲስ አበባ ነኩ ማለት የኢትዮጵያን አፍንጫ መንካት ማለት ነው።
ስለዚህ እኔ እንደማስለይ ከሆነ ጥሩነቱ ምን መሰለ አዲስ አበባ መርካቶ ወደ ታካለ መርካቶ ለምሳሌ ማን ነው ጉራጌው አለ አማራው አለ ኦሮሞው አለ ስልጤው አለ በቃ ሁሉ ሙልቲ ካልቸራል ሶሳይቲ የምትባለው ናትና እንዲያውም አዲስ አበባ ለኢትዮጵያ ሞዴል መሆን የምትችል አገር ናት እንጂ ያንድን ብሔር ብቻ አንተ ወይም ያማራውን ወይም ኦሮሞውን ወይም ትግሬውን ወይም እንትን የምትልበት አይደለም። አዲስ አበባ የኗሪዎች ነች። አዲስ አበባ የኗሪዎች ናት። አዲስ አበባ የኢኮኖሚ የካፒታል ኢኮኖሚ መሆን አለባት። አዲስ አበባ የአፍሪካ ሞዴል መሆን አለባት። ሞዴልነቷንም ትከተላለች። አንድ ነገር ግን ልንገረ እኔ አንድ ማምነው ነገር አለን። አሁን ያለው የብሔር ተኮር ጥላቻ በተለይ በግልጽ መናገር አለብን። እኔ ወንድሜ ፋሲል ያለውን በጭራሽ አማራ ነፍጠኛ የሚባለውን አልቀበለውም። አማራ እየተገደለ ያለው በአማራ በየቦታው በኦሮሞ ክልል የሚገደለው የሚታረደው ሴቶች ህፃናቶች ልጆች የሚያድሯቸው ሸኔዎች ናቸው። ኦሮሞዎች ሳይቀሩ አማራን ደገፋችሁ የተባሉት እየተገደሉ ነው። እየተገደሉ አሁን የሚያርዳቸው የሸኔ ነው። ከሸኔ ተከትለው ደግሞ ወይም ሸኔ ያሰለጠናቸውና ከሸኔ ጋር የሰለጠኑ የሌላ ሰዎችም እንትኖቹ ሊሆኑ ይችላሉ። በጉምዝ ብተን በየቦታው አማራ የተጠላበት ቦታ ነውና ይሄ የዘጥናቻ ለምንድነው ግን ካንድ በህረሰብ ላይ ይሄን ጥላቻ ያለው? 10 ሰከንድ አለችኝ። አማራው የኢትዮጵያ አሙድ ሽድራ ነው ወይም የጀርባ አጥንት ነው። አማራው አሁንም እየተበደለ ማለት ነው። እየተጎዳ ኢትዮጵያ ነው የሚለው ማለት ኢትዮጵያ ደሙ ናት፣ ኢትዮጵያ ነፍሱ ናት፣ ኢትዮጵያ እንዳትፈርስ ያለው ፍላጎት በነገራችን ላይ ደንገራ እንቅጭ ልንገር 10 ሰከንድ ሰጠኝ። አማራ እና የአማራ ልዩ ኃይል የአማራ ሚሊሻ ፋኖ ባይኖር ኑሮ የስሜኑ ጦርነት አዲስ አበባ ደርሶ 4 ኪሎ እንደ ዶክተር አብይ አልነበሩ። ይሄ በመስመር መቀመጥ አለበት። አመሰግናለሁ ጋቢ። ይሁን እንግዲህ በውስጣዊ የፖለቲካ ጫና አለባቸው የሁሉ ማለት ነው። አዳነች አበበም ሌሎችን በሙሉ በዚያ በራሳቸው በመጡበት ማህበረሰብ ከዛ በርካታ ጫና አለባቸው። የበላይነትን መቆጣጠር የሚፈልግ አካል አለ። ያን በተመለከተ ያው በአዲስ አበባ ያለውን አዲስ አበባንን ወደ እነሱ መቀርነፍ የሚፈልጉና በእነሱ ቁጥጥር ስር ማድረግ የሚፈልጉ ይችላል። ግን ይጉዳ ያ ይቻላል አይቻልም የሚወሰን ጉዳይ ነው። ያን የምናየው ነው። ግን አሁን እኛ ከዚህ ላይ ቁጭ ብለን ይቻላል አይቻልም ይሄኛው ነው ጥፋተኛ ያኛው አይደለም ማለት አንችልም። ለምሳሌ አሁን ምናልባት ፋሲን ከተናገረው ምናልባት ያልገለጸው ሊኖር ይችላል። እዚያ ላይ ለምሳሌ አሁን አማራውም ጥፋተኛ ነው ሲል ምንድን ነው በእኛ በኩል ምናልባት ላይመስለን ይችላል። ግን ትክክል ነው። ለምሳሌ አሁን በአዲስ አበባ ምን በተለያዩ ቦታዎች ይሄ ነው አፈጠን አርጋ አስተስተስ አዚያ ላይ ለምሳሌ አሁን ወደ ሰላማዊ ሰልፍ በሚወጡበት ጊዜ ልሙጥ ባንዲራውን ይዘው ይወጣሉ። በመንግስት በህገ መንግስቱ የተጻፈው ምንድነው ያኛው ኮከብ ያለበት ነው። አዎ እሺ እሺ ቆይ ወንዳችሁንም በስ ይሁን በህገ መንግስቱ ያለው የላቶሽ ነው በህገ መንግስቱ ያለው እጅግ በጣም አድርጋ ያመሰግናለሁ። ሰዓታችን ተሰናን ይችላል። ክብራትና ክብራን ተመልካቾቻችን ሰዓታችን ጨርሰናል። መንግስቱ ያልጸደቀን ባንዲራ ሰዓት ጨርሰናል። አመሰግናለሁ። ክብራትና ክብራን ተመልካቾቻችን እንግዲህ ቋጭታ አልተቋጨም ባየር ላይ እንጠጥነትሮም ምናልባት ሌላ ጊዜም እንመለስበታለን። ለስልጣታችን መስተካከል ለተባበሩን ባልደረቦች ያመሰግንኩ መልካም ሌሊት።